የሸዋ ነጋዴ ጎጃም ሲሻገር ወለጋም ባቅጣጫው ጎጃም ሲሻገር የጎንደር ነጋዴ ጎጃም ሲሻገር በድልድይ ላይ ነው ሳይነካው ባህር አንዞ ይጠልፈኛል ባህር ያሰምጠኛል ዘንዶ ይበላኛል ብሎ አይሸበር ዝቅዝቆ ያታል የአባይን ባህር አልኩና ለወሎ ቦረና ጎጃም ወንድማቸው ለንግድ ለውይይት መቼ ተመቻቸው አባይ ተጋርሞበት መካከላቸው አንዞም ዘንዶም እየጠለፋቸው አልኩ ጊዜ ሊያሙ ሲያሸገረ ሊያመሰግኑት ትልቅ ወንዝ አለብን አባይ ሙሉት ምን ነው ወሎ ብቻ ምን ነው እኛ ብቻ ሁለዚህ በአማርያ በፍየል ሽልቻ አልኩት አቅማዳ ሞልታችሁ ነው የምትሻገሩ አማርያውን ነፍተን ቀርበታ እንለዋለን እዛ ላይ ስንሆን ያኛችሁ ያዋኝን እንሻገራለን ምን ነው እኛ ብቻ ምን ነው ወሎ ብቻ ምን ነው እኛ ብቻ ሁለዚህ በአማርያ በፍየል ሽልቻ የጎንደርም የወለጋም የሸዋም ድልድይ ተደልድሎለት ለጎጃም መገናኛ እንደልቡ ሲሸጋገር እኛ ወሎ ፍየል አማርያ እየልፈን እየገባን እኩል ሲወጣ እኩል እየቀለጠ ይቀራል ምን አልነው እኛ ብቻ ትርፋዬ ነሳ እንደማለት ቁርቋሪ ግን አባቴ አሁን የገጠሙት እርሶ ያኔ በርሶ ዘመን የገጠሙትን ችግር ነው ግን ይሄ ግጥም ተመልካቾቼ ዛሬም ይሰራል በተለይ ወሎ ያለበትን የልማትና የመልካም አስተዳደር ችግር ለዚህ ዘመን የሚሆን ግጥም ነው እርሶ የገጠሙት በዛ ዘመን ነው አባይን ተንተርሰው ነው ይገርማል ምን ነው እኛ ብቻ ምን ነው ወሎ ብቻ በፍየል አቅማዳ በፍየል ስልቻ በፍየል ስልቻ ና አገርን የተመለከተ ያገር ቁርቋሪ ነው ያሁን ያገር ተቆርቋሪ ብሎ ያዘልኝ የለም ያሁን ቅሬታ የሚሰማኝ እንዴት አገር የተቆርቆረ ያገር ቅሬታ ሳሰማ እንዴት ይያልኩን ቅር ይለኛል አስተዋሻጥቼ እኮ ነው ሰዋጥቼ ነው ይያልኩ ብለዋል አንዲ ማለመማር ወይም ድህነት ይያልኩላል የሚገርም ነው ያገር ቁርቋሪ ተሰማኝ አሁን ያልኩት ጊዜ ሊያሙስ ያሻገረ ሊያመሰግኑት ትልቅ ወንዝ አለብን አባይ የሚሉት የከብቶች ምሳጎረቡን ጎመሪያው እያጠረገረገ ግብጥ አገር ወሰደው አልኩት ወረቡ ማለት የከብቶች መመሰጊያ ነው አባይ ወረቡ አልኩት አሁን ላይ አባይ ሰው በላ ያላችሁ ተወሱኛላችሁ ተመንደር ወጥቻ አልበላሁባችሁ ራሱ እየመጣ ሲገባ ያያችሁ እኔ ምን ብላችሁ ተወሱኛላችሁ አለ እዚህ ላይ እውነቱ ነው አባይም ተናገረ አዎ እዚህ ላይ እውነቱ ነው ሄደው ገብተው ነው አልኩና ዘማ ሳለ ጥቅምህና ሳለ ውለታህ አሸግረህናል ሰው ይበላህ አሁን ሰው በላ ያላችሁ ተወሱኛላችሁ ተመንደር ወጥቼ ያልበላሁባችሁ ራሱ እየመጣ ሲገባ ያያችሁ እኔ ምን ብላችሁ ተወሱኛላችሁ አለና ስንበባል በጠር መጥቼ ውሃን ጠጥቼ ዲካሜን ስወጣ ሸኝተህ ነበር አንተም ሳትቆጣ በጋውን ጨርሼ በሐምሌ ብመጣ ምን አስቀይሜ ነው ያንን አልቁጣ አልኩት በሐምሌ ተቀይሮ ጎርፉ ሲደነፋ ታቆ ሌላ ሆነ ያ ጥሩ እንደበጋ አይደል አሁን ሐምሌና ነሐሴ በሁለት ወር ሳርግንዱ ስበላ መልከ ሲቀየር እንኳን መሃሌ አትድረሱ ዳር መልከ ተቀይሮ ከፍተኛ ያያችሁ እዳላ ቆማችሁ ታስተውሉኛላችሁ ሂዱ ታጠገቤ ዘንዶ ሳይጠልፋችሁ አይደገም እንዶ መልስ አኩና እንዲ ተዛረ ዳር አገሩን ዘህ እንዲ ተዘረህ እንዲ ተጋሪመህ እንዴት መሻገሪያ እንዴት መላወሻ ታሳጣናለህ አትቀመጥም ሰብሰብ ብለህ የጠማው ሰው መቶ ዘው ቢጠጣ ተዝስተ ግብጣ ደርሶ ይጋደም አካሄዱ ማሴተን ሰበሰባ እንዲ ሰርፍ በኮለለ ላውንታችሁ ማለቴ ነው አሁን ስለዚህ ጊዜ ለገበሬውና ለእንስሳቱ በየላውረ ገዳምና ለወፋላፍ በየስጓዝ ምኖረው ሌትም ቀንም በየ አንዲ ሰርፋ ሁኝ ልጠጡ ብላቸው ስንት ደካማሉ አቅም የሌላቸው ውሃ ጥማ ያልቁ መንጣ ሲሳላቸው እዛው በአራቢያቸው ታልፈሰስኩላቸው አለኝ ዘላውናቱ ነው አልኩ ይሄድ እንጂ ሁሉም በያለበት አቅም ያለው ስሩ ይጠጣዋል ሩ አቅም የሌለው ቀለጠ አሬ እውነቱ ነው ፍርዷል መህዱ ጥሩ ነው አዎ ይገባል መህድ ያለበት እውነቱ የተናገረው ንግግር ሲጀምር የጀመረ እየመታኝ ነው እሱ ዝም ብሎ እየመታኝ እያሸነፈኝ ኃይለኛ ነው አባይ ውሃው ንጉስ አሁን አለ እንዲህ ብሎ ታዳ አሁን ይሄን ያለገኘ እኔ ደግሞ አንዲ ጉብል ልጅ ቦጉ ያልጠና እና እሱ ያለው ጎጃም እናቱ ቦረና እናቱን ለማየት ናፈቀችውና ወዲ አባይ ወረደ ልሻገር ቦረና አባይ አንተን ሲያይህ መልሶ ባባና እንደሚሻገርህ መራው ጠፋውና ዳር ቁጭ ብሎ አንተን ሲያይ ዘንዶ ጠልፎ ከቶ አልበላውም ወይ እንጀላላ ቀረ እናቱን ሳያይ ያልኩት ይሄን በተናገርኩለት የአባይ ውሃ ልጇን የበላባት ሴት ነው ሰማይ ደርሰ ፈረደ ይረገጥ ወስዶባት በልቶባት አባይ አንቱ ያህል የዛችን እናት ሀዘን ሰምቶ ይንገጠም ገጠም አንግሪያ
ተሰማ ታለቀሰች ወረደች አልኩት አሁን አንዞና ጉማሬ ዘንዶ የምትለዋቸው የአካል ፍጥረቶች የኔ ልጆች ናቸው እኔ ለሰው ብዬ ወይ ላድርሳቸው ሰው በላ ያላችሁ ተወሱኛላችሁ አትሄዱም እንዴ ድልድይ ሰርታችሁ ተድልድዩ አልፈኔ ሳነካችሁ በላይ ላይ ብያ ተቆጣኋችሁ ድልድይ እንዲያሰሩ ስንፍና ይዟቸው እኔንም ተወሱኝ ሰው በላ ያላችሁ ኋላ ይመለሰና አባይ መለሰ ደግሞ መልሶልኝ አረን ጊዜ አባይ ይቅርታህና ትቀየምብኝ ለካስንፍናኔ ተጫወተብኝ ተነሳ ገበሬው መንገዲና እጂ ተለያይቶ አይቀርም እናትና ልጅ አልኩት አባይ ሽንቱ ቀጭን ቁመቱ ረጅም ነው ራሱ ኢትዮጵያ እግሩ ግብጥ አገር ነው ግብጥ ለኢትዮጵያ አገበሪም ወይ አባይ ቀላል ገንዘብ መሆኑ ነው ወይ ግብጥ ለኢትዮጵያ አገበሪ አትፈሪ አባይ አይደለም ወይ ያቻ አስተዳዳሪ አሁን አባይ እግሩን ቢሰትርባችሁ ግብጥ በምንድን ነው መተዳደሪያችሁ ተነሳ ገበሬው ተነሳ ወጣቱ አባይን እንገድ በስሚንቶ ጭቃ በድንጋይ ግድግዳ የሚቆጣም ታለ ያበጣ ይፈንዳል መጨረሻው ድምድማት ይዝለይ ይሄንን ገጥመው ደመደሙ ተመልካቾች የአባታችን ግጥም አያልቅም በጣም ብዙ ነው ከሰሞኑኛ ጋር ቆይታ ያደርጋሉ እዚህ ደሴ ከተማ ላይ ብዙ ጨዋታ ያጫውቱናል